አስተላልፋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር ሊቀ ጉባኤ፣ የደብሩ አስተዳዳሪ፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ ምዕመናት እንዲሁም ሕፃናት በእግዚአብሔር ስም ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ከረማችሁ? የምህረት የቸርነት የጸጋ ሁሉ ባለቤት አባታችንና አምላካችን ቅዱስ እግዚአብሔር ሞትና መከራ ፍርሃትና ጭንቀት በበዛበት በዚህ ዓለም ላይ ለኛ እድሜ ለነሳ ዘመን ለፍሳ ሰጥቶ ለሌሎቹ በርትተን እንድንጸልይ እግዚአብሔርን ደግሞ እንድንማጸንና እንድንለምን ለህይወታችን ጸጋና በረከት ለሀገራችን ሰላምና መረጋጋት እንዲሆን እኛን በህይወት በባዕድ ሀገር አክብሮ ያቆመን የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከፍ ያለ የተመሰገነና የተወደሰ ይሁንልን። የእናታችን የቅድስተ ቅዱሳን የድንግል ማርያም ጸጋዋ ክብሯ እናትነቷ ፍቅሯ ምልጃዋ በረከቷ ከሁላችን ጋር ይሁን። የጻድቃን የሰማዕታት የቅዱሳን መላእክት የአበው ቀደምት አባቶቻችን ጸጋ በረከታቸው ምልጃ ጸሎታቸው ያግዘን። የመጋቤ ብሉይ የቅዱስ ሚካኤል በረከትና ረድኤት ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ በሚኖርን ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነን ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም በሚል ኃይለ ቃል ይሆናል። ቃሉን የምናገኘው በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ነው። ቃሉን የተናገረው ፈጣሪ ፍጥረታት መጋቤ ዓለማት ጥንት የነበረ አልፋ ወደፊት የሚኖር ኦሜጋ ወልደ እግዚአብሔር ወልደ ድንግል ኢየሱስ ክርስቶስ ነው። የዚህ ትምህርት መሰረታዊ ዓላማ ከሰማይ የወረደው ጌታ ወደ ሰማይ ያረገ መሆኑን መግለጥና ማስረዳት ነው። እንግዲህ እንደ ቤተክርስቲያናችን ሲያሜ ሁላችንም እንደምንረዳው አሁን የገባንበት ወይንም የጀመርነው ጾም አብይ ጾም እየተባለ ይጠራል። ታላቁ ጾማችን ነውና አንድም ሁዳዴ ይባላል። ሁዳድ የሚባል ትልቅ የእርሻ መሬት በዛ ስም ይጠራልና ስፋቱንና ትልቅነቱን ለማሳየት ነው። ለምን ካልን ከሰባቱ አጽዋማት መካከል ትልቁ ጾም ነው። ትልቅ ያሰኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው አንድም የጌታና የመድኃኒታችን ኢየሱስ ክርስቶስን መከራና ችግር ስቃይ የምናስብበት አንድም ደግሞ ከሞት ወደ ህይወት ጌታ መድኃኒዓለም እንዴት እንዳሻገረን የምናይበት ትልቁ ጾማችን ስለሆነ አብይ ጾም ይባላል። በዚህ አብይ ጾም እያንዳንዱ ሰንበታት ስያሜ አላቸው። የመጀመሪያው አሁን ያለንበት ዘወረደ ይባላል። ቀጥሎ ያለው ቅድስት እያለ ቀጥሎ ምኩራብ እያለ ይቀጥላል። እስከ ትንሳኤ ድረስ ይቀጥላል ማለት ነውና ይህ ሳምንት ዘወረደ ይባላል። እንደ ቤተ ክርስቲያናችን ይሄ ጾም ወይንም ዘወረደ የምንለው ይሄኛው ሳምንት የጾም መለማመጃ ወይንም መጀመሪያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሙን ምናስበው ከቅድስት ጀምሮ ወደዛ ያለውን ነው። እስከ ሆሳዕና ድረስ ያለውን 40ውን ቀናት እናስባለን። የጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ይሄ ጾም ዘወረደ የምንለው ጾማችን ሁላችን የምንዘጋጅበት በአንድ ጊዜ
ከምቾት ወደ ጾም ከመግባት ተለማምደን የጌታን ጾም የምንጀምርበት ጾም ነው። በሌላ በኩል ደግሞ ጾመ ህርቃል ተብሎ ይጠራል። ይሄ ጾም ህርቃል የተባለው ሰው በእምነቱ ኦርቶዶክስ አይደለም፣ ካቶሊካዊ ሰው ነው። ነገር ግን ካቶሊካውያንም እኛም ኦርቶዶክሳውያን ጌታችን ወረደ በሚለው ሐሳብ እንስማማለን እና በሌላ አይደለም በዚህ እንስማማለን እና በግብጽ ላይ መከራ በግብጽ በሚኖሩበት ሰዓት ላይ ይሄ ሰው በግብጽ የነበረ ነው፣ በዛ የነበረ ንጉስ ነው። በክርስቲያኖች ላይ እጅግ አሰቃቂ መከራና ሰቆቃ ችግር በሚደርስበት ሰዓት ላይ ከዛ መከራ እንዲወጡ ኦርቶዶክሳውያን የጾሙላቸው ጾም ነው። ለዛ ነው በንጉሱ ስም ጾመ ህርቃል ተብሎ ይጠራል። ይህንንም በፍትሐ ነገሥት አንቀጽ 15 ላይ እናገኛለን። ይህም ብቻ አይደለም፣ አንድም ሊቃውንቱ ሲያስተምሩ በዚሁ በፍትሐ ነገሥት አንቀጽ 15ን በመጥቀስ በኢየሩሳሌም ሐዋርያት ራሳቸው ጾመውት ብቻ ሳይሆን ይህንን ጾም እንዲጾሙ ከክርስቶስ ትንሣኤ በኋላ ወይንም ከክርስቶስ እርገት በኋላ እንዲጾሙ እንዳዘዟቸው መጽሐፍት ይነግሩናል። ስለዚህ ጾመ ህርቃል ተብሎም ይጠራል። ይሄ ጾም የመጀመሪያው ዘወረደ የተባለበትን ምክንያት ቅሌቁ ቅዱስ ያሬድ እንደተናገረው ወይንም ሲዘምር ዘወረደ እምላእሉ አይሁድ ሰቀሉ ይላል። አንድም ደግሞ ዘወረደ ብሎ ከጀመረ አርገ ብሎ ይፈጽማልና ይሄንን በማምጣት ቅዱስ ዮሐንስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ተብሎ በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የተጠቀሰውን በማገናኘት ሊቃውንቱ እግዚአብሔርን ያመሰግኑበታል፣ ቤተክርስቲያን ትገለገለበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ከምዕራፍ 14 ማነው ምዕራፍ 3 ቁጥር 12 ጀምረን ስንመለከት እንደዚህ ብሎ ይናገራል። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ምክንያቱም በምድር ያለው ሁሉ ይታያልና ነው። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው፣ ያውም ኢየሱስ ክርስቶስ ነው ይላል። ይቀጥልና ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አስተውሉ፣ ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ የሰው ልጅ ለዘላለም እንዲኖር እንጂ እንዳይጠፋ አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ወይንም ይሰቀል ዘንድ ይገባዋልና ይልና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር እንዳ ልጁን እስኪሰጥ ድረስ እንዲወዷልና ይልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ብሎ መደምደሚያው ምንድን ነው? በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ላይ ስላላመነ አሁን ተፈርዶበታል። ይህንን እያነጻጸረ ያለው ሙሴ በምድረ በዳ እባብ ሰቅሎ እስራኤላውያን የተነደፉ ከጊዜያዊ ሞት እንዳመለጡ ሁሉ ከዘላለም ሞት ማምለጫችን ክርስቶስ ሲሰቀል ነው። ከሰማይ የወረደው ለዚህ ነው። ይህንንም ሊቁ ቅዱስ ዲዮስቆሮስ በቅዳሴው ላይ የወረደው ጌታ ለማዳን ለፈውስ እንደሆነ ሲናገር በፈቃደ አቡሁ ወረደ ሀበ ማርያም ተአንገደ በድንግልና ሐንጹ እግዚአብሔር ተወልደ ብሏል። በአባቱ ፈቃድ የወረደ ጌታ መሆኑ፣ ነገር ግን እንግዳ መሆኑ በምድር ላይ በማርያም ዘንድ እንግዳ ሆነ፣ በንጹህ ድንግልና ነው የተባለ። ቅዱስ ገብርኤልም ስለዚህ ቃል ሲናገር ወደ ድንግል ማርያም ዘንድ ሄዶ ቃልን ተቀበዩ ነበር ያለ። እሷም ምንድን ያለችው? እንደ ቃል ይደረግልኝ አለችው። ይሄ ከሰማይ የወረደው ቃል ኢየሱስ ክርስቶስ ራሱ ከሰማይ ከወረደው በቀር ወደ ሰማይ የወጣ አንዳች እንኳን የለም ማለት። ከሰማይ የወረደው ቃል ማን ነው ብለን እንጠይቅ ከተባለ የዮሐንስ ወንጌል ምዕራፍ አንድ ቁጥር አንድ ጀምረ ስንመለከት በሚገባ ያብራራልናል። ምንድን ነው የሚለን? የዮሐንስ ወንጌል በምዕራፍ አንድ ቁጥር አንድ ላይ እንደዚህ ብሎ ይጀምራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣
ቃልም እግዚአብሔር ነበር ይላል። በመጀመሪያ ምን ነበር? ቃል ነበር። አስተውሉ። ቃልም በማን ዘንድ ነበር? በእግዚአብሔር ዘንድ ነበር። ያም ቃል እግዚአብሔር ነበር አለ። አሁን እዚህ ጋር ሊቃውንት ሲያስተምሩ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ትንፋስ ነው። በአብ ልብነት ወልድና መንፈስ ቅዱስ ያስባሉ። በወልድ ቃልነት አብና መንፈስ ቅዱስ ይናገራሉ። በመንፈስ ቅዱስ ትንፋስነት ግን አብና ወልድ ሕያዋን ሆነው ይኖራሉ። አብ ጌታ ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው የሚለው ጋር እያገናኙ ያስተምራሉ። በመጀመሪያ ቃል ነበር የተባለው የነበረው ቃል እግዚአብሔር ነው። ቃል ነበር። ወደ ኦሪት ዘፍጥረት ምዕራፍ 1 ስንመለከት እግዚአብሔር በመጀመሪያ ሰማይና ምድርን በቃሉ እንደፈጠረ ይነግራል። አብና መንፈስ ቅዱስ በወልድ ቃልነት ይናገራሉ ብለናል። ሰማይና ምድር የተፈጠሩበት ቃል ኢየሱስ ክርስቶስ ነው። ቅዱስ ጳውሎስም በኢየሱስ ክርስቶስ እንደተፈጠረ በሚገባ ይናገራል ለቆሮንቶስ አማኞች ይጽፍላቸው። ስለዚህ የነበረው ቃል በመጀመሪያ የነበረው ቃል በእግዚአብሔር ዘንድ የነበረው ቃል እራሱ እግዚአብሔር ወልድ ኢየሱስ ክርስቶስ መሆኑን ሲያስረዳ ነው ቅዱስ ገብርኤል ቃልን ተቀበይው አለ። እሷም እንደ ቃል ይደረግልኝ ብላ በትህትና ተቀበለችው። በረከቷ ይደርብን የድንግል ማርያም። ይሄ ቃል ነው የወረደው፣ አማናዊው ቃል እራሱ ኢየሱስ ክርስቶስ። ይሄውም የሰው ልጅ ነው ብሎ እንደተናገረው ራሱ ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ አንዳች እንኳን የለም። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። የእግዚአብሔር ሰዎች ከሰማይ በወረደው ቃል በኢየሱስ ክርስቶስ አምነናል ወይ? አዎ አምነናል። አዎ ለማመናችን ኦርቶዶክስ ነን። ለማመናችን አንገታችን ላይ ማይተም አለ። ለማመናችን ቤታችን ውስጥ የእመቤታችን ስዕል፣ የድንግል ማርያም ስዕል፣ የመድኃኔዓለም ስዕል አለ ብሎ ሃይማኖትን ከእንደዚህ አይነት ነገር ጋራ ወይንም እምነትን ከእንደዚህ አይነት ነገር ጋራ የሚያሳያል። እምነታችን ግን በተግባር የሚገለጥ ነው። ኦርቶዶክስ ነን ብለን ግፍ እንድንፈጽም፣ በክርስቶስ አምናለሁ ብለን በደል እንድንበድል፣ ድሃ እንድንበድል፣ ፍርድ እንድናጓድል፣ እግዚአብሔር እንድናሳዝን፣ ኃጢአትና በደል ላይ እንድንነግስ፣ ዝሙቱ ችግር የለውም እንድንል አይደለም። የእግዚአብሔር ሰዎች እኛ የተፈጠርነው እግዚአብሔር እንድናመሰግን፣ ነፃ ሀሳብም የተሰጠ በእግዚአብሔር ልጅ ያመነ አይፈረድበትም። በማን? በወረደው ቃል በኢየሱስ ክርስቶስ ያመነ። ያላመነ ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህ ያመኑ ሰዎችን ምን ይከተሏቸዋል? በስም አጋንንት ማውጣት ብቻ አይደለም። ያመኑ ሰዎች እኔ አመናለሁ ካልኩኝ ወንድሜን መበደል የለብኝም፣ ምክንያቱም ያመንኩት ጌታ ለወንድሜ መልካም እንዳደረግ ነው የሚነግረኝ። ያመንኩት ጌታ ቅን እንደሆን ነው ያስተማረኝ። ያመንኩት ጌታ ደግ እንደሆን ነው ያስተማረኝ። ለምን ደግ ነዋ? የእሱ ደግነት ነው ያኖረኝ። የእሱ ቸርነት ነው ያኖረኝ። የእሱ መልካምነት ነው ያኖረኝ። የእሱ አባትነት ነው ያኖረኝ። የእሱ ፍቅሩ ነው የከለለኝ። ፍቅሩ የከለለኝን ጌታ፣ ጸጋው የሸፈነኝን ንጉሥ፣ ደሙን የለገሰኝን አምላክ እንዴት እበድላለሁ? እንዴት እክዳለሁ? እንዴት አሳዝናለሁ ልንል ያስፈልጋል ለእግዚአብሔር ሰዎች። ምክንያቱም አማኝ የሚያምነውን ጌታ ይፈራል። አሁን እኛ እግዚአብሔርን የምንፈራው እግዚአብሔርን የምናከብረው እንደዚህ ያደርገኛል እንደዚህ እሆናለሁ ብለን አይደለም የእግዚአብሔር ሰዎች። እግዚአብሔርን የምንፈራው በተለይ የአዲስ ኪዳን አማኞች እኛ እግዚአብሔርን የምንፈራው በብሉይ ኪዳን አጥያት ሲሰሩ ይመታቸው ነበር፣ በለምጽ ወደ ቀሰፉ ነበር፣ በተለያየ መከራ ይደርስባቸው ነበር፣ ዝም አይባልም። ይሄ ዓመት ግን ዘመነ ምህረት ዓመተ ምህረት ስለሆነ እየተባላንም እየተከፋፈልንም እየተናከስንም እየተለያየንም እግዚአብሔር በምህረት እያየን ያለ ወንድም በወንድሙ ላይ ክፋት እየፈጸመ፣ ባል በሚስቱ ላይ፣ ልጆች በአባት በእናቶቻቸው ላይ፣
በአባት በእናቶቻቸው ምክንያት ግራ እየተጋቡ እግዚአብሔር እያየ እኛ ዝም ብለን ያየን እኛ እንሰራዋለን እግዚአብሔር ዝም ብሎ ነው ያየን። ለምን ይመስላችኋል? የምህረት ጊዜ፣ የንስሐ ጊዜ፣ የይቅርታ ጊዜ፣ የመተቃቀፍ ጊዜ፣ የፍቅር ጊዜ እንዲኖረን ዘመን ነው የሰጠን። ይህንን ጊዜ ካልተጠቀምን ብዙ ወገኖች ካጠገባችን እያመለጡ ነው። ትናንትና የምናቃቸው አብረናቸው የበላናቸው አብረናቸው የጠጣናቸው ወገኖች ዛሬ የሉም። ነገስ እኛ ለመኖራችን ዋስትናችን ምንድን ነው? የእግዚአብሔር ሰዎች። ስለዚህ እግዚአብሔር ያድ እንደዚህ ያደርገኛል፣ ይቀጣኛል ወይንም ይሰብረኛል ብለን ሳይሆን ስለ ጌትነቱ መፍራት እንደሚገባ በውዴታ የሚገዛ አምላክ መሆኑ እንድንረዳ ቅዱስ ጳውሎስ በሚያስገርም ሁኔታ ጽፎልናል። በዚህ በሮሜ መልእክት ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ይላል። አባ አባት ብለን የምንጮህበት አስቡ፣ ልጅ ወደ አባቱ ላይ የሚጮኸው ሲቸግረው ነው፣ ሲጎድልበት ነው። የእግዚአብሔር ሰዎች ፍቅር ሲጎድልብን ወደ አባታችን መጮህ ለምን? አባ አባት ብለን የምንጮህበት ፈርተን እንድንተው አይደለም፣ እንድንጮህበት ነው። ታስታውሳላችሁ፣ ሙሴ ላይ ህዝቡ ይጮህበት ነበር። ለምን? መሪ ስለነበር ሲጮህበት። እሱ ግን ወደ እግዚአብሔር ነው የሚጮህ። የበላዩ እግዚአብሔር ነው። የእግዚአብሔር ሰዎች ለእኛ የበላያችን እግዚአብሔር ነው። ለእኛ አባታችን እግዚአብሔር ነው። የእኛን ጩኸት ትክክለኛ ስሜታችን የሚረዳና የሚያውቅ እግዚአብሔር ብቻ ነው። ወደዚህ ጌታ ስንጮህ፣ ወደዚህ አምላክ ስናነባ፣ ወደዚህ ንጉስ ስናለቅስ መልሳችን ከእግዚአብሔር ዘንድ ነው፣ ከሰው አይደለም፣ ከእግዚአብሔር ዘንድ ነው። የእግዚአብሔር መልስ ያረካናል። የሰው መልስ ያበሳጨናል። የሰው መልስ የተለያየ ይቅርታ የተለያየ መልስ ሊሆን ይችላል። የእግዚአብሔር መልስ ግን የሚያረካ ነው። የእግዚአብሔር መልስ ግን ፈውስ የሚሰጥ ነው። የእግዚአብሔር መልስ ግን የሚያረጋጋ ነው። ስለዚህ ወደ ሰው ጮህን እንጎዳ ወይስ ወደ እግዚአብሔር ጮህን እንባረክ? ወደ እግዚአብሔር ስንጮህ ሰላም ሰላም፣ እረፍት፣ በረከት፣ ጸጋ ይከበናል። ወደ እግዚአብሔር ስንጮ ወደ ሰው ስንጮ ግን ሰው የተለያየ ስም ይሰጠናል። ሰው የተለያየ ንግግር ያደርግብናል። ሰው በተለያየ ዞር ብሎ ያማናል፣ እግዚአብሔር ግን አያማንም። ስለዚህ ፈርተን ሳይሆን እግዚአብሔር ነው የምንፈራው፣ አባት ስለሆነ ነው፣ ሌላ ስለሆነ አይደለም። እግዚአብሔር ነው የምናከብረው፣ ጌታ ስለሆነ ነው። ስለሚጎዳን፣ ስለሚገድለን፣ እድሜያችንን ስለሚያሳጥረው አይደለም። እግዚአብሔር አባት ስለሆነ አባት በአባትነቱ ይከበራል። ልጅ አባት በልጆቹ ካልተከበረ እኔ ምኑን አባት ነኝ ብሎ ነው የሚጸጸተው። ለዚህ ነው እግዚአብሔርም እኮ ልክ እንደዛ ማለት ነው የሚናገራል። በዚህ በትንቢተ ሚልክያስ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ እኔ አባት ከሆንኩኝ አለ ክብሬ ወዴት አለ? ጌታስ ከሆንኩኝ መፈራቴ ወዴት አለ? እኔ አባት ከሆንኩኝ አባት ይከበራል ብያቸዋል፣ ክብሬ ወዴት አለ? ጌታ እስከሆንኩኝ መፈራቴ ወዴት አለ? እግዚአብሔርን የሚፈራ ደግሞ ይባረካል ይላል። በረከት ዛሬ የራቀን፣ ሰላም የራቀን እግዚአብሔርን መፍራት ትተን፣ እግዚአብሔርን ማክበር ትተን፣ ገንዘባችን የሚያከብረን እየመሰለን፣ ሀብታችን የማያልቅ እየመሰለን፣ ዝናና ስማችን የማይጎድፍ እየመሰለን ብዙዎቻችን ከእግዚአብሔር ቤት ርቀናል። የእግዚአብሔር ሰዎች ብዙዎቻችን እርስ በርስ ተራርቀናል። አንዳንዶቻችን ፖለቲካ በልቶናል። አንዳንዶቻችን ፍቅር ጎድሎብናል። አንዳንዶቻችን ወንድሞቻችንን በማይረባ ነገር አተናል። አንዳንዶቻችን ደግሞ የእግዚአብሔር ነገር በቃኝ ብለን ከቤተ ክርስቲያን የራቅን ሰውን አይተን የሸሸን ሰዎች አለ። የእግዚአብሔር ሰዎች ይለወጣል። የእኛ ጸሎት፣ የእኛ እንባ፣ የእኛ ጩኸት ወንድሜን የሚታደገው ሀገሬን የሚያረጋጋት ህዝቤን ሰላም የሚያደርግ ከሆነ ወደምፈራው አምላክ ወደ እግዚአብሔር ተንበርክኬ ከአልጋዬ ላይ ወርጄ ከዙፋኔ ላይ ወርጄ እማጸነዋለሁ። አባቴ ማሬ ራራለኝ፣ ለእኔ እረፍትን ጭንቀቴን አስወግደ መረጋጋትን፣ ለህዝቤ ደግሞ ሰላምና አንድነትን አምላኬ ሆይ ስጥኝ ብለን አባ አባት ብለን እንጮኋለን። እንድንፈራው ሳይሆን እንድናከብረው ነው የሚያስፈልገው። ና ለዚህ ነው አባት ከሆንኩኝ ክብሬ ወዴት አለ አለ። ክብሩን አክብረ ነው እንደ ክብሩ መጠን ተገዝተንለት ንጉሴ አምላኬ እርዳኝ ስንል ያኔ የእግዚአብሔር በረከት በዙሪያችን ይከባል። ያኔ የፍርሃት መንገድ ይርቃል።
በእኛና በእግዚአብሔር መካከለ ያለው የፍቅር ግንኙነታችን እጅግ በጣም ብርቱ ይሆናል። ለዚህ እኮ ነው ምን ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍቅር ቅጣ ማን ነው ፍርሃት ቅጣት አለውና ነው የሚል ፍርሃት ቅጣት አለው። ፍቅር ግን ፍርሃትን አውጥቶ ይጥላል። እግዚአብሔር እንወደዋለን ትልቁ ነገር ኮድር ነው። አዎ ፍርሃት የለብንም። የጎደለን ነገር እንጠይቀዋለን። የጎደለን ነገር ሙላልን እንላለን። አሁን ይሄ ዘወረደ ይሄ ጾማችን አሁን የጀመረው የአብይ ጾማችን ትልቅ መልስ እናገኝበት እግዚአብሔር ሰዎች እርግጠኛ ነኝ ትልቅ መልስ ከእግዚአብሔር እናገኝበት ነው። ግን መልሱን የምናገኘው ስንበረከክ ስንጸልይ ነው። ስጋና እንቁላል ቅቤና ወተት እየጾምን ወንድማችንን ግን የምናባላ ወንድማችንን ደም እንዲፋሰስ የምናደርግ እርስ በርስ መከፋፈልን በዘር መለያየት የምንረጽ ከሆነ የእግዚአብሔር ሰዎች ጥያቄያችን ማይመለስም ሰላማችንም አይታወጅም። እገሌ ወንድሜ ነው ሰውነቱን ሰው በመሆኑ ብቻ ላከብረው ይገባል ሰው በመሆኑ ብቻ የሚደርስበትን ግፍና መከራ ልቃወምለት ይገባል ሰው በመሆኑ ብቻ ወንድሜ ብዬ ልንከባከበው ይገባል ስንል ያን ጊዜ እግዚአብሔር ይመልስልናል። ለምን ካላየነው እግዚአብሔር ይልቅ አየነው ወንድማችን ወድናልና ያየነው ወንድማችን እየቆነንን ግን እግዚአብሔርን ብንለምን እግዚአብሔርን ብንማጸን ብንጾም ብንጸልይ ቅቤውን እንቁላሉን ብናረግ ነገር ግን የሰውን ስጋ ብንበላ ሰውን ብንሳደብ ታዲያ እግዚአብሔር ሰዎች ይሄንን እግዚአብሔር ይቀበለዋል ብላችሁ ታስባላችሁ? አይደለም። እግዚአብሔር ይሄንን አይቀበልም። በጥላቻ ያለ በመለያየት ያለ ጾምን አይቀበልም። ነገር ግን በምን ያለን ነው የሚቀበለው? ራሳችንን አዋርደን እግዚአብሔር ወይ የኔ በደል የኔ ክፋት የኔ ጉድለት ነው ይሄንን መከራ ያመጣው ስለዚህ እግዚአብሔር ወይ እኔ ባሪያ ልጅን ይቅር በለኝ ስለኔ ብለ ስለ ባሪያ ልጅ ብለ ስለነ አብርሃም ስለነ ይስሐቅ ብለ ሰላምን ፍቅርን አንድነትን አውርድልኝ። ትላንት አብረን ከበላነው ወንድሞቼ ጋራ ትላንትና አብሬ ከኖርኩት እህቶቼ ጋራ በሰላም በፍቅር እንድኖር አድርገኝ ጥያቄ መልስልኝ ብለን በእግዚአብሔር ፊት እንበረከክ እንጹም እንጸልይ። ይሄ የሚያበጣብጠን የሚያባላን ክፉ መንፈስ ክፉ አጋንንት ዲያብሎስ የሚወገደው ያን ጊዜ ብቻ። አንድ ነገር ልንገራችሁና ትምህርት ይልቋጭ የማርቆስ ወንጌል ምዕራፍ 9 ቁጥር 14 ጀምራችሁ እናንተ አንብቡ። እኔ ታሪኩን እጅግ በጣም በአጭሩ ሁኔታ እገልጽላችኋለሁ። ኢየሱስ ክርስቶስ ማነው ደቀ መዛሙርቱ ጻፍት ፈሪሳውያን እንዲሁም ደግሞ ብዙ ሰዎች ከቧቸው አንድ የታመመ ልጅ አንጥተዋል ፈውሱ ይሏቸዋል። ያ ልጅ ደቀ መዛሙርቱ ቢሉ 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 ሊፈውሱት አልቻሉም። ለምን? ስልጣን ተቀበሉ እንጂ ስልጣን መቀበላቸውን ብቻ ነው እንጂ ያወቁት ጥላት ዲያብሎስ ለምን እንደሚንበረከክ አላወቁም። ስልጣን በመቀበል ብቻ ዲያብሎስ አይንበረከክም። እግዚአብሔር ጋር ያለንን ግንኙነት በማጠናከር ነው። የእግዚአብሔር ኃይል በእኛ ላይ ሲያድርብን ነው ጥላት ዲያብሎስ የምናንበረከከው። እና ፈውሱ ሲሏቸው ማውጣት አልቻሉም። ከዛ በደቀ መዛሙርቱና በጻፍት ፈሪሳውያን በሕዝቡ መካከል ጭቅጭቅ ሆነ፣ ክርክር ሆነ። ኢየሱስ ክርስቶስ ሲመጣ ይከራከራሉ። እንዴ ስለምን ትከራከራላችሁ ብሎ ኢየሱስ ክርስቶስ ጠየቃቸው። አንዱ እየሮጠ መጣና ጌታ ሆይ ልጄን እጅግ በጣም ታሞ እንዲፈውሱልኝ ወደ ደቀ መዛሙርት አመጣሁት፣ ነገር ግን ደቀ መዛሙርት ሊፈውሱ አልቻሉም ብሎ ነገሩት። ኢየሱስ ክርስቶስ መለሰና ምን አላቸው? ከናንተ ከማታምን ጠማማት ውልድ ጋራ እንዴት እኖራለሁ? እስከ መቼስ እታገሳችኋለሁ? አሉ። ይህ ሰው እንደዛ ብቻ ብሎ ያበቃ አልነበረምና አንጥተን መፈወስ አልቻሉም ብሎ ደቀ መዛሙርቱ መንቀፍ ብቻ አይደለም በኢየሱስ ክርስቶስም ላይ እምነት አጥቶ ነበር። ምንድነው ያለው? ብቻ ለዘንልን እርዳንም ነበር ያለው። በዚህ ሰዓት ነበር ኢየሱስ ክርስቶስ የእነርሱ አለማመን እንጂ የደቀ መዛሙርቱ አለመቻል እንዳልፈወሰው ተረዳ። የደቀ መዛሙርቱ አለመቻል ብቻ ሳይሆን የእነርሱም አለማመን። ስለዚህ እስከ መቼ ታገሳችኋለሁ? ከዚህ ጠማማ ትውልድ ጋር እስከ መቼ እኖራለሁ ብሎ ኢየሱስ ክርስቶስ ተናገረ። ከዛ በኋላ
እንዴት ያረጋዋል ብሎ ጠየቀው። ወደ እሳት ይጨምራዋል፣ አረፋ ይደፍቀዋል፣ አንዳንድ ጊዜ ሞት እስክል ድረስ እኔ ደነግጣለሁ፣ ወገኖች ይደነግጣሉ አለ። የልጅ ነገር መቼም የወለዳችሁ ታውቁታላችሁ። ልጅ ሲታመም በጣም ያሳስባል። ልጅ ሲታመም በጣም ቤተሰብን ያማል። ለምን? የልጅ ደስታው የቤተሰቡ ደስታ ነውና፣ የቤተሰቡ ደስታ የልጅ ፍካት ነውና። ስለዚህ እንደዚህ ያረጋዋል፣ ያረፋ ይደፍቀዋል፣ ሞት እስኪል ድረስ ይንፈራፈራል ሲል ኢየሱስ ክርስቶስ ቀረበና አንተ ርኩስ መንፈስ ከዚህ ልጅ ላይ ፈጽሞ ውጣ አለው። የአርኩስ መንፈስ ወጣ፣ ልጁን በደስታ ቀና አለ። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ በኋላ ኢየሱስ ክርስቶስ ወዲያው ልጁን ሲፈውሰው ደቀ መዛሙርቱ ወደ ኢየሱስ ክርስቶስ ቀረቡና ጌታ ሆይ እኛ መፈወስ ያልቻለን አንተ ግን መፈወስ የቻልከው እንዴት ነው ብለው ጠየቁ። ለምን ስልጣን ሰጥቷቸዋል? አጋንንትን እንዲያወጡ፣ ለምጻምን እንዲያነሱ፣ ሙታን እንዲያነሱ ስልጣን ሰጥቷቸዋል። ስልጣን ሰጥተን እኛ መፈወስ አልቻልንም፣ ለምንድን ነው አንተ ግን የፈወስከው አሉት። የዋናቸው እነሱ አንደኛ እሱ ሁሉን አድራጊ ሁሉን ፈጣሪ ጌታ ነው። ሁለተኛ ነገር ደግሞ ልክ ስልጣን ሲቀበሉ እንደሱ ሁሉን ማድረግ እንደሚችሉ አውቀዋል እንጂ አላመኑም በሰዓቱ። ምክንያቱም በእኔ የሚያምን እኔ የማደርገውን ያደርጋል ብቻ ሳይሆን ከእኔ በላይም ያደርጋል ብሎ ነግሯቸዋል ኢየሱስ ክርስቶስ። ነገር ግን ገና በእምነት አልተነከሩም ነበረ እና ይህን ጥያቄ ሲጠይቁት በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ እንዲህ ብሎ ነገራቸው። እንዲህ አይነቱ ክፉ መንፈስ በጾምና በጸሎት ካልሆነ በቀር በምንም ሊወጣ አይችልም አለ። አስተውሉ። እንዲህ አይነት ክፉ መንፈስ በጾምና በጸሎት ካልሆነ በስተቀር በምንም ሊወጣ አይችልም አለ። አሁን እኛ የገጠመን ደቀ መዛሙርቱ ብቻቸውን ቢጮሁ ብቻቸውን ቢናገሩ ያለ ጾም ያለ ጸሎት ከአጋንንት ጋር ቢታገሉ ፈውስ ማግኘት አልቻሉም፣ ልጁን ሊፈውሱ አልቻሉም። የበለጠ ክርክርና ጭቅጭቅ ሆነ። አሁን በሀገራችን እየሆነ ያለው ነገር ይሄ ነው። የእግዚአብሔር ሰዎች ሁል ጊዜ ሁለት ጎራ ይዘን እንጨቃጨቃለን፣ እንከራከራለን። መፍትሄው ግን ያለው እጃችን ላይ ነው። ያ መፍትሄ ምንድን ነው? ጾምና ጸሎት ነው። የእግዚአብሔር ሰዎች ጾምና ጸሎት ነው። ጾምና ጸሎታችንን አበክረን ከያዝን ኢየሱስ ክርስቶስ እንዳለው እንዲህ አይነት ክፉ መንፈስ ይወገዳል። ደም የሚጠጣ በየጊዜው ወንድሞችን የሚያገዳድል እርስ በርስ የሚያባላ አንዱን በአንዱ ላይ ጨካኝ የሚያደርግ እያየን ያለነው ነገር አንገት ያስደፋል። እየሰማን ያለነው ነገር እጅግ ያሳዝናል። እግዚአብሔር ሰዎች ግን መፍትሄው እኮ መጮህ አይደለም። ሁሉም ሰው ወደ ነጮች ይጮሃል። ሁላችንም እነሱ ጋር መፍትሄ አለ ይመስለናል። እባካችሁ መፍትሄ ያለው እግዚአብሔር እጅ ነው። መፍትሄው ያለው በጾምና በጸሎት፣ መፍትሄው ያለው በመድኃኒዓለም መዳፍ ነው። ከመድኃኒዓለም መዳፍ ብቻ ሰላም እናገኛለን። ከመድኃኒዓለም መዳፍ ብቻ እረፍት እናገኛለን። እሱ የጥያቄያችን ሁሉ ምላሽ ነው። እሱ የፍላጎታችን ሁሉ ንጉስ ነው። እግዚአብሔር ሲመልስ ያን ጊዜ በረከቱ፣ ያን ጊዜ ሰላሙ፣ ያን ጊዜ ደስታው፣ ያን ጊዜ መረጋጋቱ ይሆናል። ከዛ በዘለለ ደቀ መዛሙርቱና ፈሪሳውያን ሲከራከሩ እንደነበረ እኛም ከመከራከር የዘለለ ለውጥ እናመጣለን። በዚህ ጋር ያለ ጎራ ይከራከራል፣ በዛ ጋር ያለ ጎራ ይከራከራል። ያ ግን ለውጥ አይደለም። ሁለታችንም ግን ስንበረከክ፣ ለእግዚአብሔር ስንበረከክ፣ እግዚአብሔር ፊት ስንበረከክ፣ ከሰማይ ፍቅር ስቦት ለወረደው ጌታ ስንበረከክ፣ በክብር ላረገው ጌታ ለመድኃኒዓለም ስንበረከክ፣ ያን ጊዜ ጠላት ዲያብሎስን ድል እንነሳለን። ኢየሱስ ክርስቶስ ያስተማረን ይሄን አይደል? ጾም አይደል? 40 ማልት 40 ሌሊት ጾመ። ስለ ጾም ከሰኞ ጀምሮ በስፋት ማማራላችሁ። ለዛ ነው ብዙም ያልነካሁት፣ ምክንያቱም ይሄ ገና መግቢያው ስለሆነ። ስለ ጾም ብዙ ነገር ይባላል ገና ወደፊት። ኢየሱስ ክርስቶስ 40 ማልት 40 ሌሊት ጾመ። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ጀምሮ ስንመለከት ቁጥር 1 ጀምሮ ስንመለከት መጀመሪያ በእንጀራ ነበር የፈተነው። እንጀራ ከባድ ነው። እንጀራ ፍለጋ ነው እኛ ወደ የሀገሩ ወይ ተሰደን የመጣን። በባዕድ ሀገር የምንገላታው ጠዋት ወጥተን ማታ የምንገባው የምንደክመው የምንወጣው ከሰው ጋራ የምንባላው የሰው አይን የሚገርፈን ተሳቀን የምንኖረው አንዳንዴም የእንጀራ ጉዳይ ነው።
የእንጀራ ጉዳይ ነው ብዙዎችን በባህር ላይ አስቀራቸው። የእንጀራ ጉዳይ ነው እንጀራ እናገኛለን ብለው እሳት የበላቸው ወገኖቻችን። የእንጀራ ጉዳይ ነው ጠላት መንገድ ላይ አግኝቶ ያረዳቸው። የእንጀራ ጉዳይ ነው የእግዚአብሔር ሰዎች በመንገድ ላይና በምድረ በዳ የሚያስቀረው። እንጀራ ከባድ ነው። ስለዚህ ወደ ኢየሱስ ክርስቶስ ቀረበና እንጀራ እነዚህን ድንጋዎች ዳቦ አድርጌ ብሎ ተናገሩ። ኢየሱስ ክርስቶስ ግን ምን ነበር ያለው? የሰው ልጅ በመብል ብቻ አይኖርም በእግዚአብሔር ቃል ጭምር ነው። አሁን እኛ ለስጋችን እየተመገብን ነው፣ ለነፍሳችን ግን ምግብ ያስፈልገናል። ዶሮ ወሬ ይጠግባል፣ መንፈስ ግን ቃል እግዚአብሔርን ይጠግባል። እግዚአብሔር ሰዎች፣ ስለዚህ እኛ ወሬ ሳይሆን የሚያስፈልገን፣ ወሬ ልብን ያደማል፣ የእግዚአብሔር ቃል ግን ልብን ያሰርፋል። እግዚአብሔር ሰዎች፣ ሁለት ጆሮ የተሰጠን እግዚአብሔርን አብዝተን እንድንሰማበት ነው። አንድ አፍ ነው የተሰጠን። እኛ ግን ብዙ ጊዜ አፋችንን ብዙ እንጠቀምበታለን፣ ለማድመጥ ግን እንቸገራለን። ስለዚህ መግባባት አቅቶናል። እባካችሁ ሁለት ጆሮ የተሰጠን የጠላትን ወሬ እንድናዳምጥ ሳይሆን የወዳጃችንን የእግዚአብሔርን ሀሳብ እንድንሰማበት ነው። ስለዚህ የእሱን ሀሳብ ስንሰማ ሰው በእንጀራ ብቻ እንደማይኖር በእግዚአብሔር ቃል እንደሚኖር ይነግረናል። በእግዚአብሔር ቃል መኖር ማለት ደግሞ ከእግዚአብሔር ጋር መኖር ማለት ነው። ቀጠለ። ጠላት ዲያብሎስ ሊፈትነው ራስን ከዚህ ላይ ወርውር፣ መላእክቱ ስላንተ ያዝልሃል፣ እጆቻቸው እግር እንዳይሰናከሉ በእጆቻቸው ያነሳሃል፣ እግሮች እንዳይሰናከሉ በእጆቻቸው ያነሳዋል ተብሎ ተጽፏልና ሲወርውር አለው። ጌታን አትፈታተ ነው አለው። ሶስተኛ ላይ ቀጠለና ምን ነበር የፈተነው? ወርቅ በሰግድልኝ አለ፣ የዓለምን መንግስታት እነዚህ የምታየው ምልጭልጩን ነገር ሁሉ እሰጥሃለሁ ነበር ያለው። ኢየሱስ ክርስቶስ ግን መለሰለት፣ ለአምላክህ ለጌታ ብቻ ስግር ተብሎ ተጽፏል ብሎ ነበር የመለሰለት። የእግዚአብሔር ሰዎች፣ ጠላት ዲያብሎስ ግን ምን ነበር ያለው ብዬ ካልኳችሁ፣ ይህንን የምታየውን ነገር በሙሉ ብልጭልጩን የዓለምን የምታየውን ነገር በሙሉ እሰጥሃለሁ ነበር። አያችሁ፣ ብልጭልጩ ነገር ከዲያብሎስ ዘንድ ነው። አሁን ብዙ ሰዎች ፍላጎታቸው፣ የብዙ ሰዎች ሩጫቸው ገንዘብ ነው። ገንዘብ እኮ ለዲያብሎስ በመገዛት ይገኛል። አያችሁ፣ ጠላት ዲያብሎስ ወድቀ ብሰግድልኝ እሰጥሃለሁ ነበር ያለው። ይህንን የምታየውን የዓለምን ነገር ሁሉ እሰጥሃለሁ ነበር ያለው። ጠላት ዲያብሎስ እንደዚህ ነው። የእግዚአብሔር ሰዎች የሚያምረውን ቢልጭልጩን ነገር ይሰጠንና እኛን ግን ከእግዚአብሔር እቅፍ ይለየናል። እስኪ ያደጉ ሀገራትን ተብለን እንመልከት። አብዛኞቹ እኮ የሉሲፈር ተከታዮች ናቸው አይደል? አብዛኞቻቸው እግዚአብሔር የለሾች ናቸው። አብዛኞቻቸው ወንድ ከወንድ የሚያጋቡ እርኩሳን ናቸው። አብዛኞቻቸው ለስጋ የተገዙ እግዚአብሔርን ግን የረሱ ናቸው። ግን በኢኮኖሚ ያደጉ እኛ እርዱን ብለን የምንለምናቸው የእነሱን እጅ የምንመለከታቸው ሰዎች ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነበር የሚለው ድሮ። ዛሬ ግን እጃችን ወደሚዘረጋ ወደ ማን ነው? እግዚአብሔር ሰዎች፣ እውነት እላችኋለሁ ከሰማይ ወደ ወረደው ወደምናምንበት ወደምንመካበት ጌታ እጃችንን ስንዘረጋ ነው እውነተኛ መልስ የምናገኘው፣ እውነተኛ ነገር የምናገኘው፣ እውነተኛ መፍትሄ የሚገኘው ወደ እግዚአብሔር በመዘርጋት ነው። እሰጥሃለሁ ነበር ያለው ጠላት ዲያብሎስ። ስገድልኝ አለ። ለጠላት ለዲያብሎስ ከሰገድን እናገኛለን። ያ ግን ደስታ አይሆንንም። ብዙዎች ተጎድተዋል። ብዙዎች ተሰብረዋል። ብዙዎች አንገታቸውን ደፍተዋል። እግዚአብሔርን ያሉ ግን ተባርከዋል። ስለዚህ እግዚአብሔርን ብለን እንባረክ፣ እግዚአብሔርን እንፍራ፣ ለእግዚአብሔር በፍርሃት እንገዛ፣ ወይንስ ለጠላት ለዲያብሎስ አስገድዶ ይግዛን? የትኛው ይግዛን ካልን መጽሐፍ እንደሚለው የዳዊት መዝሙር መዝሙር 2:11 ላይ ለእግዚአብሔር በፍርሃት ተገዙ እንዳለው፣ የእግዚአብሔር ሰዎች እኛ ሁላችንም ለእግዚአብሔር በፍርሃት እንድንገዛ፣ ነገር ግን የድፍረት ኃጢአት ደግሞ እንዳይገዛን፣ እግዚአብሔር ዝም ስላለን የድፍረት ኃጢአት እንዳይገዛን ቅዱስ ዳዊት እንዳለው የዳዊት መዝሙር መዝሙር 18:13 ላይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀው እንዳለው፣ የሰማይ የምድር አምላክ መድኃኔዓለም እንዲጠብቀን ከድፍረት ኃጢአት እንዳይገዛን እጃችንን ለእግዚአብሔር ሰጥተን ከሰማይ ወደ ወረደው ጌታ ወደ እግዚአብሔር ተማጽነን ጾማችንን በረከት ብቻ የምንቀበልበት ብቻ ሳይሆን ለሀገራችን ሰላም፣ ለሀገራችን አንድነት፣ ለሀገራችን እረፍት፣ ለሀገራችን እፎይታ የምናገኝበት አምላካችን እግዚአብሔር ያደርግልን።
ተሰብስቦ ነበር ተበተኑ አመነው ነበር ካሉ ከመባል እግዚአብሔር ይጠብቀን ሀገራችንን እሱ እግዚአብሔር በቸርነቱ ያረጋጋልን መሃሏን ገነት ዳሯን እሳት አድርጎ ከውጭም ከውስጥም ጠራት ሀገራችንን ጠብቆ በሰላምና በፍቅር የምንኖር እግዚአብሔርን የምንፈራ ድንቅ መልካም ሰዎች አድርጎን የጥንቱን ፍቅራችንን መድኃኔዓለም ይመልስልን ወስብሐት ለእግዚአብሔር ይቆየን አሜን።